ሰላም እንዴት ናችሁ የኑሮ በዘዴ ለሴቶች ቤተሰቦቼ ዛሬ ስለ ቆዳችንና ስለ ሜካፕ አጠቃቀም አንድ ነገር እነግራችኋለሁ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ብትቆዩ የነዚህን ሙሉ መረጃዎች ማግኘት ትችላላችሁ መልካም ቆይታ ስለ ቆዳችን ምን ያህል ታውቃላችሁ ቡናማ አጠቃቀም ምልክት ሰዎች በቆዳቸው ላይ የሚወጣባቸው ለምንድን ነው የማርያም ምልክትስ እንዴት ይፈጠራል ከጥቁር ዘር የፈረንጅ ቆዳ ይዞ የሚወለዱስ ሚስጥር ምንድን ነው? የጣት አሻራ የሚሰጣውንስ ጥቅም ምን ያህል ታውቃላችሁ? አንዳንድ ሰዎች በፊታቸው ላይ ቡናማ ጠቃጠቆ ይወጣባቸዋል። በተለይ የፊታቸው ከለር ቀላ ወይም ነጣ ያሉ ሰዎች ላይ በብዛት ወጥቶ ይታያል። እነዚህ ጠቃጠቆች ምንም አይነት ጉዳት ባይኖርባቸውም ጥርት ያለ የፊት ከለር እንዲኖራቸው የሚፈልጉ ሰዎች ግን እንደ ትልቅ ችግር ይመለከቱታል። በእርግጥ ከነዚህ ሰዎች በተቃራኒው ፊቱ ላይ ጠቃጠቆ ያለበት ሰው የሚማርካቸው አይጠፉም። ነገር ግን ብዙሃኑ ፊቱ ላይ ጠቃጠቆ ባይኖርበት ይመርጣል። ፊት ላይ የሚወጡ ቡናማ ጠቃጠቆዎችን ቀይ ወይም ነጣ ያለ ከለር ያላቸው ሰዎች ላይ ሁሉ አናይም። ከፊታቸው ላይ ቡናማ ጠቃጠቆ የሚወጣው በተወሰኑ ሰዎች ላይ ነው። ይህ ሊሆን የቻለው እነኚህ ሰዎች በተፈጥሯቸው ወይም ከዘር በሚወርሱት ችግር ምክንያት ነው። የፀሐይ ብርሃን ሙቀት ሲጨምር ቆዳችን የፀሐይ ብርሃንን ጉዳት እንዲከላከል የሚረዳው እንዲሁም ለቆዳችን ከለር የሚሰጠንን ሜላኒን የተባለውን ንጥረ ነገር ቆዳ በብዛት ያመነጫል። እነኚህ ፊታቸው ላይ ቡናማ ጠቃጠቆ የሚወጣባቸው ሰዎች ሰውነታቸው የፀሐይ ብርሃንን ለመመከት ሜላኒን ሲያመነጭ የቆዳቸው ሴል ይህንን ሜላኒን በጸጋ ለመቀበል ፈቃደኛ አይሆንም። በዚህ ምክንያት የፀሐይ ብርሃን ለመመከት የተፈጠረው ሜላኒን በፊታቸው ላይ ተሰራጭቶ ቡናማ ነጠብጣብ እንዲፈጠርባቸው ያደርጋል። ከጥቁር ዘር የፈረንጅ ቆዳ ይዞ ለመወለድ ሚስጥሩ ምን ይሆን? አንዳንድ ሰዎች የአይናቸው ከለር ለየት ያለ፣ የቆዳቸውና የፀጉራቸው ከለር ደግሞ ነጣ ያለ ሆነው ይፈጠራሉ። እንዲህ አይነት ተፈጥሮ ያላቸው ሰዎች አልቢኖስ ይባላሉ። አልቢኖስ አልበስ ከሚለው የላቲን ቃል የተወሰደ ሲሆን ትርጓሜውም ነጭ ማለት ነው። የእነኚህ አልቢኖሶች የቆዳቸው ከለር ሙሉ ለሙሉ እንደ ወረቀት ነጭ የሆነ ከለር ሳይሆን ትንሽ ቀላ ያለ ከለር ይኖረዋል። አልቢኒዝም በሁሉም ዘሮች ላይ የሚከሰት ችግር ሲሆን ከሚወለዱ 20 ሺህ ህፃናት ውስጥ አንዱ በእንዲህ አይነት ሁኔታ እንደሚፈጠር ታውቋል። ብዙ ጊዜ አልቢኒዝም በዘር እንደሚወራረስም ታውቋል። ይህ ችግር የሚከሰተው ለሰውነታችን እና ለፀጉራችን ከለር ከሚሰጡን ሜላኒን ከተሰኙ ኬሚካሎች እጥረት ነው። ሜላኒን ታይሮሲኒስ ከሚባለው ኤንዛይም የሚፈጠር ሲሆን የእነኚህ ሰዎች አካል ደግሞ ይህንን ኤንዛይም አያመነጭም። ያለዚህ ኤንዛይም ደግሞ ሜላኒን ለመፍጠር አይችልም። እነኚህ ሰዎች በዚህ ችግር ምክንያት ዘራቸው ከጥቁር ቢሆንም ነጭ የሆነ ከለር ይዘው ይፈጠራሉ። የማርያም ምልክት ወይንም በርዝ ማርክ እንዴት ይፈጠራል? በቀደመው ዘመን በተለምዶ ማርያም ሳመችው በማለት የምንጠራቸው የቆዳ ምልክቶች የሚፈጠሩት ለሰውነታችን ከለር የሚሰጡ ንጥረ ነገሮች ወይንም ፒግመንት የያዙ ሴሎች በቆዳችን ላይ ያለ ተገቢ ሁኔታ ሲሰራጩ ነው። አንድ ህፃን ከተወለደ ከጥቂት ሳምንት በኋላ የእንጆሪ ቀለም ያላት ነጥብ ፊቱ ላይ ቢወጣበት ቤተሰቡ ብዙም አትኩሮት አይሰጠውም። ይህ እንጆሪ ነጥብ በስድስት ወር ውስጥ ቡናማ ከለር እየያዘና እየደመቀ ይሄዳል። ከዚያም ብዙ ጊዜ ልጁ 4 ወይም 5 ዓመት ሲሞላው መልሶ ይጠፋል። የማርያም ምልክቶች በአይነታቸው በጣም የተለያዩ ናቸው። አንደኛው ስትሮበሪ የሚባለው ሲሆን ይህ የማርያም ምልክት እያደገን ስንሄድ እየጠፋ ይመጣል። ሌላው ፖርት ወይን የሚባለው ደግሞ በየጊዜው እየደመቀና እየተለቀ የሚመጣ ነው። እነኚህ ሁለቱም የማርያም ምልክቶች የሚፈጠሩት የደማችን ትንሹ ቧንቧ ወይንም ካፒላሪስ ያለ አግባብ ሲሰበሰብ ነው።
ሌላኛው ደግሞ ሞል ነው። ይህ የማርያም ምልክት ደግሞ በመጣኑ ተለቅ ያለ ሲሆን የሚፈጠረው በሜላኒን ክምችት ምክንያት ነው። ይህ የማርያም ምልክት በፊት ላይ ከሚወጡ ጥቃቅን ነጠብጣቦች የሚለየው አንደኛ ሜላኒን ላይ በመከማቸቱ የተፈጠረ መሆኑ ሲሆን ሌላው ደግሞ ቡናማ ነጠብጣቦች በላይኛው የቆዳችን ክፍል ወይንም ኤፒደርሚስ ብቻ ወጥተው የሚታዩ ሲሆን ሌላኛው ምልክት ወይም ሞል ግን በውስጡ የቆዳችን ክፍል ላይ ይፈጠራሉ። ከቆዳችን በላይ የሚወጣው የማርያም ምልክት ኢንተርም ፖል በብዛት በላዩ ላይ ጸጉር የሚያበቅል ነው። ይህ አይነቱ የማርያም ምልክት ሁል ጊዜ አደገኛ ነው ባይባልም እንዲህ አይነት ምልክት ያለባቸው ሰዎች ግን ወደ ሐኪም ቀርበው መታየት አለባቸው። በተለይ በየጊዜው ከለሩና መጠኑ የሚቀያየር ከሆነ ወይም ያለ ምክንያት የሚደማ ከሆነ በፍጥነት ወደ ሐኪም ቤት ሄዶ ዶክተር እንዲያየው ማድረግ ያስፈልጋል። የጣት አሻራ የሚሰጠውን ልዩ ጠቀሜታ አስታውቃላችሁ? እንደ አውሮፓውያን አቆጣጠር በ1901 ዓ.ም ጋለንቲ ሄነሪ ለመጀመሪያ ጊዜ የእያንዳንዱ ሰው የጣት አሻራ ልዩነት እንዳለውና የአንድ ሰው አሻራ ፈጽሞ ከሌላው ጋር ሊመሳሰል እንደማይችል አሳወቀ። በኋላም እያንዳንዱ ሰው የተለያየ የጣት አሻራ እንዳለው ይህም አሻራ ለፖሊስ ወንጀለኛን ለመለየት እንደሚረዳው ብዙ ሰዎች ለማወቅ ችለዋል። ነገር ግን በጣታችን ላይ ያሉት ለአሻራነት የሚያገለግሉ መስመሮች በዕለት ተዕለት ኑሯችን ውስጥ ያላቸው ሚና የሚያውቁት የተወሰኑ ሰዎች ብቻ ናቸው። በእጃችን ያሉት መስመሮች ከአሻራነት በተጨማሪ የተለያዩ አገልግሎቶችን ይሰጣሉ። አንደኛ እጆቻችን ሙሉ ለሙሉ ልሙጥ ሆነው የሚያንሸራትት እንዳይሆን እንዲሁም እቃ ስናነሳ በመወጠር እቃውን እንድናነሳ ረድቶናል። በተጨማሪም የምንነካው ነገር ስሜት እንዲኖረን ማለትም ሞቃት ይሁን ቀዝቃዛ ለመለየት የሚያስችል ብቃትም አላቸው። ህፃናት ሲወለዱ ከእጃቸው ይልቅ ለምን እግራቸው አሻራ ይወሰዳል? ህፃናት ሲወለዱ የእግራቸው አሻራ መውሰድ ተጨማሪ የሆነበት ዋናው ምክንያት ህፃናቱ ጣታቸው ቀለም ከነካ ወዲያው ወደ አፋቸው ስለሚከቱት ሲሆን ሌላው ምክንያት ደግሞ ህፃናቱ ያለቀሱና እየተቆነጠነጡ የእጅ ትናንሽ ጣቶቻቸውን አሻራ መውሰድ ስለሚቀል ነው። ነገር ግን አሻራን ለመለየት ከእግር ይልቅ የጣት አሻራ መጠቀም ይመረጣል። ምክንያቱም አንደኛ የእግር አሻራን ያህል አስተማማኝ የለም። እንደ ጣትም አሻራ በቀላሉና በፍጥነት ለመለየት አያስችልም። በተጨማሪም ደግሞ ለትልልቅ ሰዎች የእግር አሻራን ከመውሰድ የጣት አሻራን መውሰድ አመቺ በመሆኑ የእጅ አሻራን ከእግር አሻራ የበለጠ ተመራጭ ያደርገዋል። ወደ 5 የጣት አሻራዎች አሉ ሲሆን የሁሉም ሰዎች አሻራ ግን እርስ በእርሱ የተለያየ ነው። የመንትዮቹ እንኳን ሳይቀር አንዱ ከሌላው ፈጽሞ ይለያል። አይገርምም? ስለ ፊት ቆዳ ውበት አጠባበቅ ደግሞ አንዳንድ ነገር ልንገራችሁ። ሰዎች ጊዜው ያለፈበትን የውበት መጠበቂያ ሲጠቀሙ ፊታቸው ወዲያው ይቆጣል። ለዚህም ውሃ ጨው ጨምሮ በማፍላት ፎጣን በመጠቀም ወደ በፊቱ ቆዳቸው እንዲመለስ ይረዳል። ፊታቸው በተፈጥሮ ደረቅ የሆነ ማር፣ እርጎ፣ እርድና ሎሚን በማዋሃድ ከ20 እስከ 40 ደቂቃ በማቆየት በመታጠብ ድርቀትን የሚከላከል ሲሆን በተጨማሪም ብጉርን ባለበት እንዲደርቅ ያደርጋል። ሌላው የፊት ቆዳ ውበት መጠበቂያ ለመጠቀም የቆዳው አይነት የራሱ ሚና አለው። የሁሉም ሰው ቆዳ ተመሳሳይ አለመሆኑን ልብ ይሏል። በፊት አስዋቢዎቹ አጠራር ሰዎች ያሏቸው የፊት ቆዳ ደረቅ፣ ወዛምና በደረቅና ወዛማ መካከል የሚገኝ ብለው ይከፋፍሏቸዋል። ስለሆነም ደንበኞች ለእያንዳንዳቸው ቆዳ ተስማሚ የሆኑ ምርቶችን እንዲጠቀሙ ይመከራሉ። በተለይ ሙሽሮች ወይም ሌላ ትልቅ ፕሮግራም ያለባቸው ሜካፕ ከመሰራታቸው በፊት ቆዳቸው በአቧራ ስለሚሸፈን በሞሮኮ ባዝ ወይንም ፋሻል መጠቀም ያለባቸው ሲሆን ማድረግ የሌለባቸው ደግሞ የፀጉር ቀለም መቀባት እና በዘፈቀደ የፊት ቆዳ ላይ ምንም አይነት ሜካፕ መጠቀም የለባቸውም። ለቆዳችን እንክብካቤ በማድረግ ከፊት ማስዋቢያ ቅባቶች ጋር ተያይዞ ሊመጣ ለሚችል ማንኛውም አይነት የቆዳ ህመም ተጋላጭነት ከመቀነስ እና ቆዳውንም ከጉዳት ከመከላከል ባሻገር
ለስላሳ ቆዳ እንዲኖረን እንደማይደርግ ባለሙያዎች ይመክራሉ። የፊት ቆዳ አጠባበቅ ዙሪያ የተጻፉ መጽሐፍትንና ጥናቶችን የፊት ቆዳ እንክብካቤ የሚያስፈልገው ስስ የሰውነት ክፍል እንደሆነ ነው። ሊደረግ ስለሚገባው ጥንቃቄ ከተጠቀሱት መካከል የፊት ቆዳን ሊያበላሹ የሚችሉ የፀሐይ መከላከያ ምርቶችን አለመጠቀም፣ የመዋቢያ ብሩሾቻችንን ንጽህና አለመጠበቅ፣ እንደ ቡገር ያሉ በቆዳ ላይ የሚታዩ ቁስል መሰል ነገሮችን በመነካካት ቁስለቱ እንዲባባስ ማድረግ፣ ሲጋራ ማጨስ፣ የቆዳችንን ወዝ አለመጠበቅ፣ የተቀባነውን የውበት መጠበቂያ በተለይ ሜካፕ ሳንታጠብ መተኛት፣ በቂ ውሃ አለመጠጣት፣ ረዘም ላለ ጊዜ ፊትን በንጹህ ውሃ መታጠብ፣ ጫና በሌለው መልኩ መጠራረግና ማጽዳት ደግሞ የፊትን ቆዳ ጤንነት ለመጠበቅ ወሳኝ መሆኑ ተጠቅሷል። ይህ ካልሆነ ግን የፊት ቆዳ ለህመም የመጋለጥ እድሉ ከፍተኛ እንደሚሆንም ይጠቀሳል። አብዛኞቹ የመዋቢያ እቃዎች በሀገር ውስጥ ትክክለኛው ምርታቸው ስለማይገኙ ተመሳስለው የሚሰሩትን ሲጠቀሙ ፊታቸው ላይ የሚያመጣው አደጋ ከፍተኛ በመሆኑ ጥንቃቄ የሚያሻው ጉዳይ እንደሆነ ባለሙያዎች ይመክራሉ። የሜካፕ ተጠቃሚዎችን በተመለከተ ሜካፕ እንዲጠቀሙ የሚመከረው በእድሜ የገፉ ሰዎች ቢሆኑ ይመረጣል። ምክንያቱም ደግሞ የቆዳ መርገብ ስለሚያጋጥማቸው ብዙዎች ወጣትነት በራሱ ውበት መሆኑን እንደሚስማሙት ሁሉ የፊት ገጽን በመዋቢያ ቅባቶች በብዛት መጠቀም የቆዳን ተፈጥሯዊነት ያጠፋልም ይላሉ። ሌሎች የውበት አጠባበቆች ለምሳሌ ብዙዎች የሚጠቀሙት ሂውማን ሄር እና ጥፍር መሞላት በተከታታይ መሰራት የራሳቸውን ተፈጥሯዊ ውበት እንደሚያሳጡ የውበት ስራ ባለሙያዎች ይናገራሉ። ውድ የኑሮ በዘዴ ለሴቶች ተከታታዮቼ፣ ለዛሬ ይሆናችኋል ይጠቅማችኋል ብዬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። በሌላ መረጃ ላይ ዳግም እስከምንገናኝ ቸርን ሰንብት።